በማዕከላዊ ጎንደር ዞን በሚኖሩ የአማራና ቅማንት ህዝቦች እርቀ ሰላም ተካሂዷል። ሁለቱ ህዝቦች ችግሮቻቸውን በመፍታት አብሮነታቸውን ለማስቀጠል ያደረጉት ስምምነት በሌሎች አካባቢዎችም እንደሚሰራ ነው የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን የተናገሩት። አሻግሬ መንገሻ በማዕከላዊ ጎንደር ዞን በአማራና ቅማንት ህዝቦች በተፈጠረ ግጭት የሰው ህይወት ጠፍቷል፣ ንብረት ወድሟል፣ ዜጎች ተፈናቅለዋል። ስለሆነም ይህ ችግር መልሶ እንዳይደገምና የጋራ የመከባበርና የመቻቻል እሴታቸውን ለማስቀጠል ሁለቱ ህዝቦች በጎንደር ከተማ የእርቀ ሰላም ስነ ስርዓት አካሂደዋል። በመድረኩ መግቢያ የተናገሩት የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ብርሃኑ ጣም ያለው እርቀ ሰላሙ ከዚህ በፊት የተደረጉትን የእርቀ ስነ ስርዓቶችን የበለጠ ያጠናክራል ብለዋል። የክልሉ ርዕሰ መስተዳድር ዶክተር አምባቸው መኮንን በበኩላቸው ሁላችንም ስለ ሰላም ስለ ፍቅር ብለን በውስጣችን ያለንን ቂማውተን አብሮነታችንን እናስቀጥል ሲሉም ጠይቀዋል። እያንዳንዳችን ሁላችን ስለ ሰላም ብለን ስለ ፍቅር ብለን ውስጣችን የቋጠርነው ቂም የበቀል ስሜት እንድናወጣ እንድናፈስ በታላቅ አክብሮትና በታላቅ ትህትና ዝቅ ብዬ ጠይቃችኋለሁ። በእርቀ ሰላሙ የተሳተፉ የህብረተሰብ ክፍሎችም ቀደም ሲል የነበረውን አንድነታቸውና ፍቅራቸውን ለማስቀጠል እንደሚጥሩም ተናግረዋል። ምንጣለው ምንጋጨው ምን ሞተው ለምንድን ነው? የሞተ ሙቷል፣ አልፏል። እንግዲህ እኛ ለወደፊቱ እኒህን የቀሩትን ወንድሞችን ተዚህም ታማራም ተጎድቷል፣ ከቅማንትም ተጎድቷል። እነዚህን የምንረዳበትን መንገድ መሞከር ነው ያለብን። ይሄ ህብረተሰብ ወደ አንድ እንመጣለን። አሁኑን ጀምሮ እኔ ያጠፋሁት ነገር ካለኝ ይሄ ህብረተሰብ በአማራው በቅማንቱ ስም ያለው ይቅር ቢለኝ እኔ ደስ ይለኛል። ሰላምን ዘምር፣ ሁላችን ችግሩን በጋራ እንፍታ። እባካችሁ ችግሩን በጋራ እንፍታ። የእምነት አባቶች እባካችሁ ንስሐ ልጆቻችሁን አጥብቃችሁ ያዙ። ሰው ሲሞት ከነማን ነው የሞተ ይባላል። ከቅማንት ነው የሞተ የሚል አባት፣ ከአማራ ነው የሞተ የሚል አባት ያስፈልገናል። ለምን አባቶች ለምን ሰላም እንዲመጣ ጥሩ? ለምን ሰላም እንዲመጣ ጥሩ? የኢፌዴሪ ሰላም ሚኒስተርን ወክለው የመጡት አቶ አምባዬ ወልዴም አስተያየታቸውን ሰጥተዋል። ሁኔታዎች እንዳይደገሙ አስተማማኝ እርምጃዎች መወሰድ መቻል አለባቸው። ቅድም ሲባል በተደጋጋሚ ረጅም ጊዜ በሁሉም ማለት ይቻላል ሀሳብ ባንጸባረቁ አካላት የህግ የበላይነት ይከበር ነው እያሉ ጥያቄ እያቀረቡ ያሉት፣ መንግስትን እየለመኑ ያሉት። ስለዚህ የህግ የበላይነት መከበር መቻል አለበት። በኢፌዴሪ መከላከያ ሰራዊት የኢንዶክትሪኔሽን ኃላፊ ሜጀር ጀነራል መሐመድ ተሰማ ቁስሎቻችንን ረስተን ያንን የምናክምበትን ተግባር ልንፈጽም ይገባል ብለዋል። አሁን ይሄ በዚህ በሀሳብ ደረጃ የተግባባንበት ሁኔታችም እያንዳንዱ ቀበሌ በእያንዳንዱ መንደር የጋራ ሀሳብ አድርገ ነው። ከዚህ ተነስተን ቢያንስ ያለፈውን ረስተን ወደፊት አዲስ ምዕራፍ የምንከፍትበትን ሁኔታ ነው ማሰብ መቻል ያለብን። እንዳየሁት የክልሉ መንግስትም ከመጀመሪያ ጀምሮ አሁንም ከፍተኛ ቁርጠኝነት ነው ያለው። ህዝቡም ከጎኑ መሆኑን አረጋግጧል። በዚህ አጋጣሚ መከላከያም በተቻለ መጠን ህገ መንግስታዊ ተልእኮውን ማዕከል አድርጎ በፌዴራልና በክልሉ መንግስት ሲታዘዝ ይህንን መድረክ ምቹ ሁኔታ ሊፈጥሩ የሚችሉ ግዳጆችን ለመወጣት ሌትም ቀንም ያላሰለሰ ጥረት ሊያደርግ እንደሚችል በዚህ አጋጣሚ ቃል መግባት ፈልጋለሁኝ። በእርቀ ሰላሙ ማጠቃለያም የክልሉ ርዕሰ መስተዳድር ዶክተር አምባቸው መኮንን ከቂም ነፃ ሆነን የጋራ አንድነታችንና ፍቅራችንን ማስቀጠል ይገባል ሲሉም አመላክተዋል። እልህ ወደ እርቅ አይወስደንም። ከስሜት እንውጣ። ልባችን በፍቅር ይሰበር። ልባችን በምንወዳቸው ባጣናቸው ሀዘን ይሰበር። ከቂም ነፃ ይሁን ለወደፊቱ ስንል የሚል ነው። በእኛ በኩል የምናቀርብላችሁ ደግመን ደጋግመን የምንለምናችሁ ይሄንን ነው። ሁለቱ ህዝቦች ሰላማቸውን ጠብቀው በጋራ አብሮነታቸውን ለማስቀጠልም ቃል በመግባት የመድረኩ ውሎ ተጠናቋል። የአካባቢያችንን ሰላም በማስከበር ሀገራዊ